በዳንስ ነው የጀመረው። ተነቃቅተን ነው የጀመረው። አዎ። ማን ነው ስምሽ? ሄራ። ሄራማ ወብሻት። እሺ፣ ከዛስ? ማን ነው? አቤሜሌክ ደዊት። ቢታንያ ሳሙኤል። ልጆች አቤት! ልጆች አቤት! ልጆች ምን ይላል ሰኞ ፕሮግራማችን ጀምሯል። ትልልቅ እንግዶች እዚህ ያሉ ደህና ነሽ? ደህና። ስንት አመቷ ነው ቢታንያ? አምስት። አቤሜሌክስ? እቺ ምንድነው? ስንት አመት ነው? አራት አመት። አንድ ሰፈር ናችሁ እንዴ? ግን አይደለንም። ግን በቅዴ እንደዚህ ነው። አራት አመት እንዴ አለኝና ሶስት። ከዛ ደግሞ መጀመሪያ ያለው እንዲህ ነበር። ከዛ ያለው ደግሞ እንዲህ። እሺ ማየዬ ውሽ ፍርሶስ? አምስት አውቃ ነው። ስድስት አመቷ ነው። ለጡረታ ብለሽ ነው አይደል? እድሜሽን እድሜ ቀንሰሽ ማውራት ጀመርሽ? አይ ይገርማል። ግን ጡረታ ግን ምንድን ነው? ግን ምንድን ነው ጡረታ ማለት? እሺ አድዋ ሲከበር። አድዋ ሲከበር ጡረታ? አቤሜሌክ ምንድን ነው የምትይኝ ነገር ነው? ጡረታ ምንድን ነው? ጡረት አይደለም ጡረታ ነው። ጡረታ ምንድን ነው? ማኩላት ይሄ ደግሞ መቆላጠፍ አይሰለቸው ይቆላጠፋል እንዴ? አቤሜሌክ ትቆላጠፋለህ? ደግሞ እንትን አቤት በል ስንለው አቤል። ጡረታ የሚወጣው በስንት ዓመት ነው አቤሜሌክ? ይሄ ነው በቃ፣ ምንም ከዚህ ዘለለ ነገር የለውም። አራት ዓመት ነው። አራት ጡረታ በስንት ዓመት ይወጣል? አምስት። በአምስት? ለምንድን ነው ግን ሰው ሽበት የሚያወጣው? ለምንድን ነው ሽበት ማለት? እዚህ ከወጣት እንዴት ጋ ይወጣል? ነጭ የሚመስል ሴቶችም ወንዶችም ላይ ይወጣል? ወንዶች ላይ ብቻ ነው የሚወጣው። ኧረ በስመ አብ! ሽማግሌዎች ላይ ነጭ፣ ሴቶች ላይም ነው። እሺ ውበት ይባላል። ሰው ስንት አመቱ ሲሆን ነው ሽበት የሚያወጣው? 12 አመት ሲሆን። 16 እስከ 7 ድረስ ይወጣበት ይችላል። አሁን አንቺ በስድስት ሽበት ልታወጪ ነው ማለት ነው? ወይኔ አለው ሽበት። አሁን ነጭ የሆነ ነው ከኋላ። ግን ፀጉሯ በጣም ያምራል። ምንድን ነው የምትቀቢ ፀጉርሽ? እዛ ቅድም ገብተን ውሃ ተቀብተው ሁለቱ ሚስጥራችሁ እናውቃለን። ውሃ ተቀብታችሁ ነው ፀጉራችሁ ያደገው። እሺ ምን አይነት ውሃ ነው? የሃይላንድ ውሃ ወይስ የኩሬ ውሃ ወይስ የቧንቧ ውሃ? ሲያስቅ ሲያስቅ። የምን ውሃ ነው? የሃይላንድ ውሃ አይደለም። ቆይ እያስረዳችኝ። የኔ ያደገው በካስቶሬል ነው። በምን ማለት ምን አይነት ቅባት ነው ታውቂዋለሽ እንዴ? አላውቅም። አንቺ ምን አይነት ቅባት ነው የምትቀቢ ፀጉርሽን? እኔ ኮኮናት ነው የምቀባው። እሱስ ምንድን ነው የሚቀባው? ቅባት። ምን አይነት ቅባት? ወንዶች ቅባት አይቀቡም። እና የሚቀባው ፊታቸውን ነው የሚለቀልቁት። በዚህ እንደዚህ ብቻ ትለቀለቃላችሁ? ትለቀለቃላችሁ ሲባል ማለት ትለቀለቃላችሁ እንደዚህ እርጎ ሳይሆን ማለት ቂቤ ማለት ይገዛና ከመጣ በኋላ ከየት ይመጣል ግን ቂቤ? ቂቤ ከላም እንዴት ተደርጎ ቂቤ? ምን ላሟ እንዴት ታደርገዋለች? መጀመሪያ ወተት ትሰጠናለች። ከዛ ወተት ከሰጠችን በኋላ ቂቤ ትሰጠንና። እንዴት ትሰጠናለች ቂቤ? በማገልገል በአገልግል ነው። ቅድም ደግሞ ድፍን ምስር በልቼ ነበር አንድ ቀን። አቤሜሌክ ምን አለ? እኛ ቤት ግን የሚታረደው ድፍን ምስር ነው። እንዴት ነው የሚታረደው?
ሀረሳ የተረደ አይደለም። ተለቅሞ ነው የሚሰራው። ድፍን ምስር ኪሎ ስንት ገባ? 15 ብር። 15 ምንሺ ነው? ስንት? 799 ወላጆች ይምጡ አይደል? ወላጆች ሁሉ እዚህ አልተገናኙም ነበር ረጅም ሰዓት። ደህና ናችሁ ወላጆች? እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ተነፋፍቃችሁ ነበር በጣም አይደል? አዎ በጣም። እስኪ እናችሁን አስተዋውቁን። ማን ትባላለህ? ሰርኬ ተፈራ። ፋንታው ሰርኬ ፈንታው ተለብላል ጓል ሰርኬ ፈንታው ምን ነው ወይዘሮ ሰርኬ ፈንታው? ኦ እንኳን ደህና መጡ ወይዘሮ ሰርኬ። እንኳን ደህና ቆይ። አቢሜሌክ እናትን አስተዋውቀን እስቲ። ሀብትሽ ሙሉጌታ። ወይዘሮ ሀብትሽ ሙሉጌታ። እውነት በይሁን ሲበሻ ፈንታው ወዲ ነጭ ነው። እውነት በሪሁን ነው? አዎ ነው። እውነት በሪሁ። ልጆች አሁን ከእናቶቻችሁ ጋር እኛ ልንጫወት፣ እናንተ ወደ ጀመራችሁ ጨዋታ ሂዱ። ወላጆች አቤት። ልጆቻችሁ ምን አይነት ናቸው? ቢቱ ምን አይነት ልጅ ናት? ቢቱ በጣም ተጫዋች፣ ሞር ኦፍ ደግሞ ይሄ በቃ በጣም አክቲቭ የለም። እነዛ ነች ማለት ቤት ውስጥም የምታዝናና እሷ ነች። በደንብ ነው እንትን የምትለው። በቃ በደንብ ተጫው። ቤት አድማቂ ነው በጣም። በቃ እሷ ከሌለች ጥሩ ነው የሚለው። አያቶቿ ቤት አንዳንዴ ሄዳ ታድራለች እና የዛ ሰዓት ቤቱ ባዶ ነው የሚሆነው እና ጭር ይላል። አቢሜሌክ አስቸጋሪ ነው። በጥባጭ በጥባጭ ነው። ምን አድርጎ አስገርሞሽ ያውቃል ወንድ ልጅ አቢሜሌክ? በቃ ይሄ የመጫወቻ ምናምን አያዝናን ነው የሚፈታታ የሚረባበሽ ነገር የሚገነጣጠል ነገር ምናምን እና ግን በጣም ደግሞ አዛኝ የሚረዳ ይሄለ ስሜትሽን የሚረዳ አሞሽ ተኝተሽ ከሆነ ፎጣ አምጥቶ ያለብስሽ። አሞሽ ነው ምናምን ብሎ ይጠይቃል። አዛኝ ነው። ሄራን ጨዋ ዝምተኛ ማለት አልፎ አልፎ ተቃየሪ ባህሪ ያላት እኔ ካለው አክቲቭ የምትሆንበት ከሌለ ዝም የምትልበት ፓርቲ በል ነፃነቷን የምትሰጫ ነፃነቷ አንቺ ውስጥ ነው ያለው። እንደዚህ እንደዚህ ስትል ማን ነበር አባት ሁላችን ፊት ለፊት አቆመን ነበረ ስትለማመድ የነበረው እና ቤት በጣም አክቲቭ ናት። በጣም ነው የምትለው እንቅስቃሴ ታዘወትራለች። እንግዲህ ዛሬ ልጆቻችሁ ሴንቸሪ ሞል ነው የዋሉት ከአጫዋቻቸው ጋር። በተቀመጡበት ወንበር ስር የሰው ብር ወርቅ ያገኛሉ። ያንን ብር አጫዋቿ ታነሳና የሰው ብር ወድቋል ምን እናርግበት ትላቸዋለች። ልጆቹ የሰው ብር ነው አስቀምጪ አትንኪ ይላሉ ወይስ ምን ያደርጉበታል? ማለት በቦታው ያለበት ላይ እዛ ላይ የሆነ ነገር እናድርግበት እንግዛበት ነው። ለምሳሌ አይስክሬም አለ፣ መጫወቻ አለ፣ ምግብ ቤት አለ፣ በጣም ብዙ ነገሮች ያሉበት ነው። እንግዲህ ሴንቸሪ ሞል ማለት የልጆች ሞል ነው፣ ብዙ ነው። አንዱን ግን አንስታ በዚህ ይሄን እናርግበት አይስክሬም ነው የምትለው። አይስክሪም እንብላበት ትላለች ቢቱ። መጮቻ እንግዛ ሄራን እናስቀምጠው ነው ምትል። እናስቀምጠው ለምን? የሰው ስለሆነ የሰው ስለሆነ አንነካም፣ አልጓጓም መኔ ትላለች። የአቢሜሌክ እንደማይተ እንመለስ። የሰው ብር ወድቆ አግኝቻለሁ ምን ልግዛበት በዚህ? እኔ ጀማ እንደሆነ አላውቅም። እዚህ ጋር እንደዚህ ውድቅ ብሎ ያገኙት ብዙ ብር ላዩ አለ። ምን ልግዛበት? ምን ላርግልክ በዚህ ብር? ምን ላርግበት? የማሚ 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 ምንድን ነው ያለችው? ማሚ መጫወቻ ግዢልኝ፣ መጫወቻ ግዢልኝ። አየሽ ምን ያህል እናት እንደሚወድ እንደሚያስተውል ያሳያል። ስለዚህ ሀብታም የአቢሜሌክ እናት የመለሰችው እና አቢሜሌክ የመለሰው አልተገናኝቶም ይባላል። የሄራን ደግሞ አይተን መለስ እስኪ። ወይኔ የማን ገንዘብ ነው? ያንቺ ነው። የማን ነው? ምን አይደለም፣ የወደቀ ገንዘብ ነው። የማን ነው? ምን እናርግ? ቸኮሌት ልግዛበት? ይሄን ካልሽ አይዋ
ማሚ ተበልተሻል ማሚ እሷ ምን እንግዛበት ቸኮሌት እንግዛበት አለች አንቺ በፍጹም አታነሳም የሰው ትላለች አልተገናኝቶም ቲን ቢቱ ምን ትላለች ሰውየ ጥሎት አለፈ ወይኔ ማለሱ ሰውየ ነው ነኝ የማን ነው ብዙ ብር ማርለ ይሄ እኮ ጠፍቶበት እየፈለገ ይሆናል በዚህ ምን እንግዛበት እንግዛበት በቃ እንገዛለን መጫወቻ ቦታ ነች የቢቱ እናት አይስክሪም እንግዛ ትላለች ብላ ነበር እሷ ግን በዚህ ምን እንጫወት አለ ሶስቱም አልተመለሰም ሁለተኛ ልጆቻችሁን የአበባ መሸጫ ቦታ ወሰድናቸው የአበቦቹ ቀለማት የተለያዩ ናቸው እንደምታውቁት ቢጫ ቀይ ደግሞ ሮዝ የተለያዩ የአበባ ቀለማት አሉ ወይን ጠጅ ብዙ አበባ ነጭ አለ የአበባ መሸጫ ስለሆነ በርካታ የሆኑ ቀለማት አሉበት የእናንተ ልጆች ከሚያዋቸው የአበባ ቀለማት ወደ የትኛው ተስበውና ተማርከው የትኛው ምረጡ ቢባሉ ይመርጣሉ ፒንክ ወይም ሮዝ ምናልባት ሬድ ይወዳል ቀይ ከለር ብዙ ጊዜ ሬድ ምናምን ስለሚከለርም ሲቀባ ምናምን ቢቱስ ቢቱ ማለት ቀይና ፒንክ ይመሳሰልባታል ብዙ ጊዜና አዎ ምናልባት ደመቅ ስለሚል ወደ ቀይም ታደለ ይመስለኛል የሄራን ደግሞ ስካይተን እንምጣ እንመጣ ከዚህ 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 የትኛው ልጅ አንድ አንት እህ ፐርፕሉ በቃ ስለዚህ እሷ ወደ ፐርፕሉ አዘንብላለች ግን ከለራቸው በጣም ይቀራረባል መሃል ላይ ነው ሮዝ ያለው ቀይ ያለ ከዛ ፐርፕል ፐርፕሉ መርጣለች ስለዚህ አልተመለሰ ለጋ አቢሜሌክ እኔ በጣም አይስባብቻ ላይ አቢሜሌክን ቀይ አበባ ተመረጠ ይገርመኛል ምረጥ ከዚህ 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 የትኛው የትኛው ልግዛት ይሄኛው አይሮ ደርከው አልተቻሉም አበባ እጆች በጣም አበባ ይወዳሉ በትክክል መርጠዋል ቀይ አቢሜሌክ በትክክል ተመልሷል ቢቱ በቃ አሁን ከዚህ በኋላ ስጠይቅሽ መጀመሪያ እንጂ የምጠይቅሽ ልብሽ እየመጣ በጣም ስለተቸገረ ከዚህ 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 አንድ ምረጭ እግዛል ይሄ ፒንክ በቃ እገዛልሻለሁ ለነገሩ ብለሻል ሮዝ እና ቀይ በጣም ይምታታባታል ግን ወደ ሮዝ አለ አሁን ስትይ ማሚ ሮዝ ለምን አላልሽ እንዴ አዎ ስለዚህ አሁን እንግዲህ ወደ መጨረሻው ወደ መጨረሻው ይሄ በቃ ሳይወላ ላይ የሚባል አዎ የመጨረሻው ደግሞ ምንድነው ልጆቻችሁን በመንገድ ወክ ይዘናቸው ወጣን ወይም የእግር ጉዞ አደረግን በመሐከል ላይ አንድ ቦታ አረፋልን ሙዚያው እንግዛላቸው እንዳይረባቸው ብለን ሙዝ ሰጠናቸው ሙዙን ከበላች በኋላ አብራት ያለችው ልጅ የሙዙን ልጣጭ መሬት ላይ አሽቀንጣለች አዎ መሬት ላይ ጣለችውና እንዴ በፍጹም መሬት ላይ ቆሻሻ አይጣልም ብለው ይላሉ ልጆች ወይስ ደግሞ ዝም ይላሉ ወይስ ደግሞ አራሳቸው በልተው ይጥላሉ ምን ያደርጋሉ መንገድ ላይ እንዴት ነው የቆሻሻ አጠቃቀማቸው በንጹህ መንገድ ነው አዎ ያው በቤት ውስጥ እንደዛ ነው እንላቸው ግን እዛ ላይ የምታስተው ላይ መስለኝም አትል በቃ አትጣሉ ይላል አትጥሉ እሷም በልታ ስትጥለው አረ አይሆንም ትላለች እሷም ደግሞ አትጥል አሁን ቢታንያ ናት አይደል ታዲያ አዎ ቢታንያ ታጥላጣሪና አቢ ሲያመኝ ሙዝ ወደድ ሲያምሽ ሙዝ በለ እና አሁን ሳሞሻል አላመመኝ አላመመሽ በቃ እሺ ቢ ቶሎ ቶሎ እንጥላና ቶሎ ቶሎ እንዳልንሽ ምን ነው ዛጋ አይደለም የሚጣለው የት ነው የሚጣለው ታዲያ ባስኬት ውስጥ ነው የሚጣለው ይቅርታ እውነትሽን ነው እሺ ቆይ ላንሳውና
ባስኬት ስናገኝ ጥሏል። አዎ ታይ ታይ ይነበር ግን ያው ወላጆች መልስ ነው በፍጹም ዛጋ አይጣልም ኢሚዲየትሊ ነው ደሞ ደስ የሚለው አይታ ዛጋ አይጣልም በጣም ፍርሃት አላት ልጅ ስለዚህ አልተመለሰ ያው መልክ እንደማይተን መልስ ለካብ ሚሊክ ሲጥር ምን በተልጥሮ ማሚ የታባር እንደያር አወራው ሰላት ድፍት ይበለገና የታባቱ ምንድን ነበር ያልሽ ማሚ አይጥልም ወይ ደሞ አይጥልም ያልሽ እሺ መጨረሻ ሄራ መጨረሻ እኔ ደሞ በጣም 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 ወዳለሁ የማን ይበልጣል የኔ አንቺ ይበልጣል ቶሎ ቶሎ ቢና ምን ተሏለን እሺ ምን ነበር አንተ አትጥልም አትጥልም አዎ ማረጋ ይጭ ነበር አዎ ውጤት ይዘን ሽልማት ይዘን አሁን ደሞ እንመለሳለን ጋስ እንዳትወድቅ ኦ አሩጫ ነበር አጫውታ መተዋል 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 አሸይ ልጆች አቤት ልጆች አቤት እንኳን ደህና መጣችሁ ስለመጣችሁ ደግሞ ሁላችሁ ምንድናችሁ አሸናፊዎች ናችሁ እሺ አሸናፊ ናችሁ አሸናፊ ናችሁ ሁላችሁ ማለት እዚህ ጋር በሙሉ ያዝናችሁ ሽልማት የእናንተ ሽልማቶች ናቸው አዎ እቺ ሽልማት ምን መሰለችሽ መጻፊያ ናት ሚኒ ታብሌት ናት አነስ ያለች ታብሌት ናት እጅ ጽሑፍሽን ትጽፊያለሽ ኤቢሲዲ ያልሽ ድመት ምናምን ትስይበታለሽ ጎጆ ቤት ምናምን ስትፈልጊ ይጠቀስ ታሪጉ ጥፍት ያደርጋል ይኸው እስክሪብቶ አለው ሄራ በዚህ ትማሪያለሽ እጅ እስክሪብቶ እንዳትጠያት እስክሪብቶ ይሻል ከዚህ ያምራል አይደለ በቃ እንደዚህ ያደረግሽ ትጽፊያለሽ ከዛ በኋላ ደግሞ እቺ ስትነገር ማጥፊያው እቺ ማጥፊያለሽ አንደኛ የወጣው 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 አቤሜሌክ አቤሜሌክ ነው በስማም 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 እንዴት ይካበዳል ወገቤ ተማመመኝ ያውስኩ ነበሰኝ አቤሜሌክ ትንሽ ወደዚህ ጠጋ የሚገርምህ ነገር እዚህ ጋ በስማ ይሄ ሁሉ በቃ ምንነካካ ምን ያክላል ውይ በስማ ሪሞት አለው እንደፈለክ አንቲ ሶፋ ስር አንዴ ሚያምር ያረከ ወንድም ጋር ትጫውትበታል አይው በጣም የሚያጓጓ መኪና ነው አቧራ ላይ ሚያ ብትስ ተሳርጎ ይሄዳል እሱ ትፈልጋለ ወይስ ወይስ ደግሞ አሁን መቼም ያንዴ መኪና ዋጋ ሆኗል በጣም ብዙ ብር ነው 50 ኪሎ ጤፍ ታቃለ አይደል ልክ ነው ማማ ተሸክማው ስለ ልጅ ጤፍ ገዛልኝ አቢሜሌክ ብላ ደስ ይላታል ከሁለቱ የቱን ትመርጣለህ እንዴ ያ የተከበሩ የተከበሩ መኪናው ጎበዝ ጎበዝ ሁላችሁ አሸናፊዎች ናችሁ አንደኛ ናችሁ እሺ እውነት ነው እኛ ጋር ደግሞ ስለመጣችሁ ስለመጣችሁ እኛ ጋር ትሸለማላችሁ ልጆች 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 ምን ይላል ሰኞ ፕሮግራማችን ይህንን ይመስል ነበር ከቀሪ የእሁድን በኢቢኤስ ፕሮግራሞች ጋር አብራችሁን ቆዩ